ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የቀረብኩት አንድ መረጃ አለ። ወደ መረጃው ከ10 ዓመት በፊት ጠቅላይ ሚኒስትር አብይ መረጃ አቀብለውት እንደነበር ኦነግ ገለጸ። ጠቅላይ ሚኒስትር አብይ አህመድ ከ11 ዓመት በፊት የኦሮሞ ነጻነት ግንባር ወይም ኦነግ የምዕራብ እዝ መሪ በነበረው ለገሰ ወጊ ላይ መንግስት ሊፈጽም አቅዶት የነበረውን ጥቃት በተመለከተ ለግንባሩ አመራር መረጃ አቀብለው እንደነበር ግንባሩ ገለጸ። ኦነግ አርብ ባወጣው መግለጫ ላይ እንዳመለከተው የአሁኑ ጠቅላይ ሚኒስትር ከጥቃቱ ቀደም ብለው በግንባሩ የጦር መሪ ላይ ሊፈጸም ስለታቀደው ጥቃት መረጃ በውጭ ለሚገኙ አመራሮች መስጠታቸውን አረጋግጧል። ለገሰ ወጊ የተገደለው ከ10 ዓመት በፊት የነበረ ሲሆን ግድያው እንዴት እንደተፈጸመ በጊዜው ዘጋቢ ፊልም ተዘጋጅቶ በመንግስት መገናኛ ብዙሃን ተላልፎ እንደነበር ይታወሳል። ጠቅላይ ሚኒስትሩ ሰሞኑን ከከፍተኛ አመራሮች ጋር በመሆን በተለያዩ የአገሪቱ አካባቢዎች ተከስቶ የ78 ሰዎችን ሕይወት የቀጠፈውን ጥቃትና ግጭት ለማረጋጋት ከህዝብ ጋር ውይይት ባካሄዱበት ወቅት መቀመጫውን ኤርትራ አድርጎ ከነበረው ኦነግ ጋር ስለነበራቸው ግንኙነት ጠቅሰው እንደነበር ተሳታፊዎቹ ተናግረዋል። ረቡዕ ዕለት በሐረር ከተማ በተካሄደው ውይይት መድረክ ላይ ይህንን ጉዳይ የሚያመለክት ነገር አንስተው የነበረ ሲሆን ሐሙስ አምቦ ከተማ ውስጥ ባደረገው ተመሳሳይ ውይይት ላይ ደግሞ ስለ ለገሰ ወጊ ማንሳታቸውን ተጠቅሷል። የግንባሩ መግለጫ ከዚህ በተጨማሪ ጠቅላይ ሚኒስትሩ የኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ ሲሰሩ በነበሩበት ወቅት መንግስት በምዕራብ የሀገሪቱ ክፍል ሲንቀሳቀስ በነበረው የኦነግ ቡድን ላይ ዘመቻ ሊያካሄድ እንደነበር መናገራቸውን ይገልጻል። ኦነግ አሁን የኢትዮጵያ ጠቅላይ ሚኒስትር የሆኑት አብይ አህመድ በወቅቱ የመንግስት የጸጥታ ኃይሎች ለገሰ ወጊ የተባለውን የግንባሩን የጦር መሪን ለመግደል ክትትል እየተደረገ መሆኑን መረጃ እንደሰጡት አምኖ፣ ነገር ግን በወቅቱ በመረጃው መሰረት ለገሰ ወጊ ከጥቃቱ ራሱን እንዲያድን በአመራሩ ቢነገረውም እሱ ግን የእርሱን ውሳኔ መውሰዱን መግለጫዎች ያመለክታሉ። ነገር ግን የኦሮሞ ነጻነት ግንባር በመግለጫው ጠቅላይ ሚኒስትሩ በዚህ ወቅት እንዳደረጉት ዛሬ መንግስታቸውን ከግንባሩ ጋር ተቀራርቦ ከመስራት አንጻር ጉድለቶች እንዳሉ ገልጿል። ኦነግ በመግለጫው ህዝቡ አሁን ያለውን መንግስት ለኦሮሞ ፖለቲካ አዲስ ነው በሚል የሚያቀርበውን ትችት ጠቅላይ ሚኒስትሩ ቀደም ሲል ለኦነግ የሰጡት መረጃ ለዚህ እንደ ምላሽ እየተጠቀሙበት ሊሆን ይችላል ብሎ እንደሚያምን ጠቅሷል። ኦነግ ከፍተኛ አመራር ከሆኑት መካከል አንዱ አቶ ሚካኤል ቦረን ለዚህ መግለጫ መውጣት 3 ምክንያቶች እንዳሉ ለቢቢሲ ተናግረዋል። ጠቅላይ ሚኒስትር አብይ በተደጋጋሚ የለገሰን ግድያና ከኦነግ ጋር የነበራቸውን ግንኙነት ማንሳታቸው ለትግሉ አስተዋጽኦ እንደነበራቸው የሚያሳይ ቢሆንም ሌላ የሚያመለክተው ነገር አለ ብለው አቶ ሚካኤል ያምናሉ። ለለገሰ መገደል በእኛ በኩል ጉድለት እንዳለ ለማስመሰልና አላስፈላጊ ጥርጣሬ ህብረተሰብ ውስጥ ሊፈጥር ይችላልም ይላሉ። የኦሮሞ ነጻነት ግንባር ጠቅላይ ሚኒስትሩ ስላበረከቱት አስተዋጽኦ በማንሳታቸው ደስተኛ የሆነ እንደማይመስል የአቶ ሚካኤል ቦረን ንግግር ያመለክታል። ይህን ጉዳይ በተደጋጋሚ ማንሳታቸው ለምን አስፈለገ? ህዝቡ እንዳይሳሳትም የነበረውን ሁኔታ ምን ይመስል እንደነበር ለማስቀመጥ ነው አሁን መግለጫውን ያወጣ ነው ይላሉ አቶ ሚካኤል። አክለውም ጠቅላይ ሚኒስትሩ ለምን ስለለገሰ ብቻ ያነሳሉ በማለት ጠይቀው አገር የሚያስተዳድሩ መንግስት ለረጅም ዓመታት በግንባሩ አባላት ላይ ጥቃት ሲያካሂድ እንደቆየና አሁንም በዚህ ወቅት ጥቃቱ እንዳልቆመ ይናገራሉ። ሲያጠቃልሉም ከዚህ በፊት ለገሰን በተመለከተ ስላደረጉት ነገር ከሚናገሩት ይልቅ ዛሬ ስልጣን በእጃቸው እያለና የኦነግ አመራር አዲስ አበባ ውስጥ ባለበት ጊዜ ዛሬ ከዚያ የበለጠ መስራት ይቻላል ብለዋል። የጠቅላይ ሚኒስትሩ ጽህፈት ቤት በኦሮሞ ነጻነት ግንባር መግለጫ ላይ ስለተጠቀሰው ጉዳይ ምላሽ ከመስጠት ተቆጥቧል። ምንጭ ቢቢሲ። የዛሬ መረጃ ይህንን ይመስል ነበረ። በሌላ ጊዜ ደግሞ የተለያዩ መረጃዎችን ይዤላችሁ እመጣለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ኮሜንት በመስጠት እንዲሁም ላይክ አድርጉ። እናመሰግናለን። የዛሬን ጨርሻለሁ። ቻው።